በሶስት ወር ጽፈን ጨርሰው የምትችለው ታሪክ ስድስት ወር ብትፈጅበት የበለጠ አሰብክበት ማለት ነው። ቤት አስበህ ሄድ የወጣኸውን ነገር አይደለም ሴት ላይ የምትሰራው በብዙ ምክንያት። አብዛኛው ሰው ስቶሪውን ሲጽፍ ሎ ባጀት ነው አይደለም የሚባል የሆነ ገደብ አለብን ሁሌም ጭንቅላታችን ውስጥ። እነሱም ተጠቃሚ ናቸው፣ እኔም የሆነ ነገር ይዤላቸው ነው የሚሄደው። እነሱም ደግሞ የሚፈልጉኝ መንገድ አለ። አንድ ቀን ዶክተር ሆናለሁ ወይ ፓይለት ሆናለሁ ብዬ አላውቅም። እንደውም እናቴ ትናደድብኝ ነበረ። ወደ 200 ሰው አካባቢ ነበር አፕላይ ያደረገው። መጨረሻ ላይ ግን እንደተመረጥኩ ነገሩ። ስሜ ሄርሞን ሃይላይ ይባላል። የስሜ ትርጉም ማለት ከልጅነቴ ጀምሮ ስምሽ ምን ማለት ነው እየተዋንቀ ነው ያደግኩት እና አይ ቲንክ ሰርች አድርጌ ያገኘሁት እንጂ ስሜን ሲያወጡልኝ እስከነ ትርጉሙ አልነገሩኝም ነበር። መጽሐፍ ቅዱስ ላይ የኢዮብ ወንድ ልጅ ይላል። እንግዲህ ብቻ ነው ትርጉሙ። አንዳንድ ሰዎች ኤሌመንታሪ ሆኜ አንድ አስተማሪ ደግሞ ዮርዳኖስ አገር ውስጥ የሚገኝ ተራራ ነው የተራራ ስም ነው ብሎኛ ቃል ግን anyways ያን ያህል በተለይ ከኢትዮጵያዊነት ጋር የሚያያዝ ሴንስ ያለው ትርጉም የለም። ቤተሰቦቼ እንግዲህ አባቴ ሃይላ ኪዳኔ፣ እናቴ ወርቄ ተስፋ ትባላለች። የተወለድኩት መቀሌ ከተማ ነው፣ ያደግኩት ግን ድሬዳዋ ነው። ማለት ኤሌመንተሪም ሃይ ስኩልም እዛ ነበርኩኝ። ከዛ በኋላ ነው ወደ አዲስ አበባ ሙቭ ያደረኩት። ስለዚህ ያደግኩት ብቻዬን ከእናቴ ጋር ድሬዳዋ ከተማ ውስጥ። 17 ዓመቴ አካባቢ እሷ አረፈች። እኔና እሷ ነበርን ድሬዳዋ የምንኖረው። ከዛ ብቻዬን ነው የምኖረው። እንግዲህ ስራዬ ፊልም ስራ ነው። ፊልም ሜከር ነኝ። አሁን በተለይ የምሰራው ስራ ዳይሬክቲንግ ላይ ነው ፎከሴ። ጽሁፍና ዳይሬክቲንግ ማለት ነው። ከጓደኛዬ ጋር ነው የምኖረው። ጓደኛዬ ፊልም ሜከር ነው። እሱ ፕሮዲሲንግ ላይ ሞር እንትን ያደርጋል። እኔ ደግሞ ዳይሬክቲንግ ላይ ሰራለሁ። ፊልም ሜከር ነኝ ካልኩ ተመሳሳይ ውሎች እንደማይኖርኝ ትገምታለህ። ደስ የሚለውም ነገር አንደኛው ፊልም ሰሪ ስትሆን እያንዳንዱ ቀን ይለያያል፣ ተመሳሳይ አይደለም። ለምሳሌ አንድ ቢሮ የሚሰራ ሰው ጠዋት ተመሳሳይ ሰዓት ላይ ታክሲ ይዞ ወይ መኪና ካለው ወደ ቢሮ ገብቶ እንደዚህ ብለው ሊነግርህ ይችላል። ፊልም ሜከር ስትሆን ዲፔንዲንግ ላይክ ምን አይነት ፊልም ነው የምትሰራው፣ ታሪክ የዚህኛው ታሪክ አሁን የምትሰራው ፊልም ምን ላይ ነው የሚያጠነጥነው የሚለው ነው የሚወስነ። ለሶስት አመት ፊልም ቀረጻ ላይ ነበርኩኝ። ስለዚህ ታሪኮቹ የሚወስዱን ቦታ ላይ እንውላለን። ምናልባት ቀረጻ እንኳን ከሌለን ደግሞ ጽሁፉን እናያለን ወይ ኤዲቲንግ ላይ ነኝ። ኤዲቲንግ ከጨረስኩኝ ደግሞ ሲኒማ ቤት አካባቢ ነኝ ወይ ደግሞ የሚቀጥለውን ጽሁፍ አይዲያ ፍለጋ ዝም ብዬ እንትን እያልኩኝ ነው። ገባ አካባቢ ላይ ያንሻት ነው ምናምን ና ተመሳሳይ አይነት አይደለም ውሏችን። ሶሊላንድ የሚባል ትምህርት ቤት ነበረ እና እንደተከፈተ ማስታወቂያ ምናምን ሰምቼ ነው የሄድኩት። ከድሬዳዋ እንደመጣሁ ነበር እና ጥሩ ሰዓት ላይ ነው ያገኘሁት። እሱን ጨረስን እና ከዛ ማስተር አንድ አመት እሱንም ኮርስ ወሰድኩኝ፣ እንትን ካሜራ ኤዲቲንግ እና ፎቶግራፊ። ከዛ በኋላ ግን የተለያዩ ኮርሶችን ወስጃለሁኝ፣ ወርክሾፖችን ተሳትፋለሁ እና በራሴ በማንበብ በጥረት ወደ ፊልም ሙያ የመጣሁት ወይ በአጋጣሚ በምናምን አይደለም። ከልጅነቴ ጀምሮ እንግዲህ እንደነገርኩ አስተዳደጌ ቤት ውስጥ ብቻዬን ነበርኩኝ።
ከቤት ደግሞ መውጣት አይቻል ብዙ ትልልቅ ሰዎች መሃል አንድ ህፃን ልጅ ነበረች የነበርኩት ማለት ነው ስለዚህ አጋጣሚ ሆኖ መጽሐፍ አገኘሁኝ ፊክሽን መጽሐፍ ቤት ውስጥ ሰው ማንበብ ጀመርኩኝ በጣም ልጆኝ ነው ማንበብ የጀመርኩትና በጣም ጥሩ ነበር ለኔ ያጥናናኝ ነበር ያጫውተኝ ነበርና ማንበቡ ሞር ለኔ መዝናኛ ነበር ትንሽ የሬዲዮ ነበርሽ ደሞ አሮጌ ሬዲዮ የተፈጠችኝ ሩሜ ውስጥ እሷንም እየጎረጎርኩ ሰማ ነበርና አሁን እነዚህ ነገሮች ወደ አርት ይገፉኝ ነበር እነሱ ለመናገር አንድ ቀንም ዶክተር ሆናለሁ ወይ ፓይለት ሆናለሁ በያላቀ ደም እናቴ ትናደድብኝ ነበር እንዴት እንደ ልጅ ሁሉ እንዴት እና ደራሲ መሆን ይመስለኝ ነበር መጀመሪያ አካባቢ ከዛ ደግሞ ፊልም የበለጠ ማየት ጀመር ደግሞ ተዋናይ መሆን አማረኝ እያለ ከዛ ልክ እንዳልኳቸው ሆሊላንድ ከገባ በኋላ አክቲንግ ሞር በጣም ይመስጠኝ ነበር ከዛ ግን ከጓደኞቼ ጋር ተሰብስበን ፕሮዳክሽኖችን እየሰራን ምናምን ለቲቪ የተወሰኑ ድራማዎችን ሰጥተናል እና እዛ ላይ ዳይሬክቲንግ የሚባል ነገር ዲፍረንት አገኘሁኝ ማለት ነው ደስ አለኝ እሱ በጣም ወደድኩት ቻሌንጁን ደስ ይላል መጀመሪያ የሰራሁት ፊልም ባላገሩ ይባላል ጽሁፉን ከጸጌ ዮሐንስ ጋር ነው የሰራነው ጓደኛዬ ነው አንድ ሁለት አመት ሶስት አመት ጽሁፍ እየጻፈ ነበር እና በቃ አላልም እንዴት ነው የምንሰራው እንዴት ነው ገንዘቡን የምናገኘው ምናምን እያለ እሱ አጋጣሚ ሆኖ ሌላ ስራ ሌላ ፕሮዲሰሮች አገኘና ፊልም ከኔ ቀድሞ ሰራ ከዛ እኔ ጀስት ለፕሮዲሰሮች ፍለጋ እያየሁኝ ነበርና አገኘሁኝ ኤክስኪዩቲቭ ፕሮዲሰሮች የመጀመሪያው ስራዬ ባላገሩ አንቺ ኦራ ወላዲቷ ተቀጥሎ ያልታሰበው እሱ ዳይሬክቲንግ ብቻ ነው የሰራው የሌላ ሰው ፊልም ነው አሁን ደግሞ የፍቅር ዋጋው ወይም ፕራይስ ኦፍ ላቭ የሚል ፊልም እየሰራ ነው እየቀረጸ የሶስተኛው ፊልሜን ፕሮዲውስም እያደረግን ነው በእኔ ካምፓኒ ስር ግን ፕሮዲውሰሯ እኔ አይደለሁም ሴትነትና ፊልም ሙያ ቀጥታ የሆነ እንትን የለውም ወይ ሴት ስለሆንክ ፊልም መስራት አትችልም ወይ ሴት ስለሆንክ ብቻ ፊልም መስራት ይከብድሃል የሚባል ነገር የለም እንደውም ቤኔፊቶችም አሉት ግን ምንድነው ችግሩ ያው በፊልም ስራ ብቻ ሳይሆን በሁሉም ዘርፍ ላይ ያለው ተጽዕኖ ሶሳይቲው ላይ ያለው አመለካከት አንተም ጋር ይደርሳል ሱኖ ሚሆኑ ምናልባት አሁን አንዳንዴ አለቃ ወንድ ይኖርህና ወይም ሴቷ ከታችውና ሰው ይሁን ትረዳለች የሚለው አመለካከት ሜቢ ያው ፊልም ስራ ላይ ደግሞ ዳይሬክተር ስትሆን ሞር ኤቭሪቲንግ ኮንትሮል የማድረግ ነገር አንተ ነህ ብዙ ነገሮችን ሰጀስት የምታደርገው ነው እኔ የገጠመኝ እኔ ኤክስፒሪየንስ ነው እንግዲህ ምናግራችሁ ወንድ ሲሆኑ እንትኑ አለመረዳት ለምን አንተ ያንን ነገሮች እንደምታያቸው ብዙዎቹ ደግሞ ኤክስፒሪየንስ የላቸው ምናልባት ገንዘብ ይዘው ለማትረፍ ነው የሚመጡት ምናምን እና እንደሱ አይነት አስቸጋሪ ነገሮች አሉ በተረፈ ግን ሞር ቤኔፊቶች አሉት ብዬ ነው እኔ ማስበው ሴት መሆን ከቱም ፊልም ዳይሬክት ስታረክ ሁለት ሶስት ነገር እኩል ማሰብ አለበት ይሄ ደግሞ ናቹራሊ ሴት ልጅ የተሰጣት ነገር አለ ሶስት አራት ነገር ማሰብ ትችላለህ ይሄኛውን እየሰራ ያኛውን ነገር ታስታውሷል እንደገና ቀጥሎ ያለውን ነገር መሟላቱን ሁሉ ቼክ ታደርጋለህ ምናምን እና እንደዚህ ነገሮች ጥቅም አላቸው ሌላው ግን አስተዳደግህና ሴትነትህን የተቀበልክበት መንገድ እሱም ደግሞ አይ ቲንክ አስተዋጽኦ ይኖረዋል ወደ ካን ፊልም ፌስቲቫል በቅርቡ ሄጄ ነበረ
እድሉን የሚያገኘሁት ከጓደኛዬ ከየድነቃቸው ነው። ፎርሙን ላከልኝና ከዛ በኋላ ሞልቼ ላኩላቸው። አይ ቲንክ እነሱም እንደነገሩን ወደ 200 ሰው አካባቢ ነበር አፕላይ ያደረገው። ከዛ ፕሮሰሶች ነበሩት። መጨረሻ ላይ ግን እንደተመረጥኩ ይነገሩኝና ከዛ ሄድኩኝ። መወዳደር አዲስ ፕሮጀክት ሊኖርህ ይገባል የሚል አይነት ክራይቴሪያ ነበረ። ያው እዛ ሄደህ ልታስተዋውቀው የምትችለው አይነት ነገር ማለት ነው። እኔ ደግሞ ያው አሁን ፊልም እየቀረጽኩኝ ነው። ስክሪፕቴን ጨርሼ ኦልሞስት ቀረጻ ልንገባ አካባቢ ነበር ይህንን እድል ይህንን ኢንፎርሜሽን ያገኘሁት። ሶ እሱ ነው ፊቸር ያደረኳቸው ሲኖፕሲስ እና ታሪኬን የላኩላቸው። ከዛ ከሄድኩም በኋላ በጣም ጥሩ ኤክስፒሪየንስ ነበረ። እውነቱን ለመናገር በጣም በጣም ኤክሳይትድ ነበርኩኝ እዛ በመገኘቴም የተፈጠሩትም ነገሮች በእርግጠኝነት የኔንም አመለካከት የወደፊት የፊልም አለ አይደለ ስራዬንም ያግዛል ብዬ አስባለሁ። ኢትዮጵያ ውስጥ ፊልም ሜከር ነኝ ምንም እንትን የለውም። ግን እሱ ብቻ አልነበረም የኔ ፍላጎት። ሁሌም ኢትዮጵያ ውስጥ እዚሁ ሰርተን ታሪኮቻችን እዚሁ ቀርተው እንደገና የሚቀጥለው ፕሮጀክት እዚሁ ባንል ጥሩ ነው። ምክንያቱም ጥሩ ጥሩ ታሪኮች አሉን። ቴክኒካል ነገሮችም ላይ አሁን እየተሻሻልን ነው ብዬ አስባለሁኝ። ስለዚህ እነዚህ አዌርነሶች ለእኛ በጣም ትልቅ ኢነርጂ ይሰጡናል። ምክንያቱም በዛ ሌቭል እንድንሰራ እንድናስብ ከዚህኛው ማርኬት ውጪም ሌላ ማርኬት መኖሩን እና ለዛ እንድንሰራ ያደርገናል። ያ ደግሞ በጣም ብዙ ጥቅሞች አሉ። አንደኛ አገርህን ታስተዋውቃለህ፣ ራስህንም ታስተዋውቃለህ። ፋይናንሻሊ ብዙ ሰፖርት የሚያደርጉህን ሰዎች ማግኘት ትችላለህ። ፋይናንሻሊ ሰፖርት ያደረግክ ማለት የኳሊቲ የፊልም ኳሊቲ ይጨምራል። አስፍተህ ማሰብ ትችላለህ። አሁን ለምሳሌ ሁላችንም አብዛኛው ሰው ስቶሪውን ሲጽፍ ሎ ባጀት ነው አይደለም የሚባል የሆነ ገደብ አለብን ሁሌም ጭንቅላታችን ውስጥ። የሆነ ነገር ለማሰብ ስትል እንዴት እሰራዋለሁኝ እንዴት ቀርጫለሁኝ ምናምን ሚላል አይነት ገደቦች አሉብንና እነዛ አንዳንዶቹን ገንዘብ ይፈታቸዋል፣ አንዳንዶቹን ደግሞ ባለሙያ ይፈታቸዋል። ስለዚህ ይሄንን ኮሙኒኬት አደረክ ማለት እነዛ መፍትሄዎችን ማምጣት ይችላል ወደ ሀገር። አንተ ማድረግ የማትችለውን ባለሙያ ቀጥራ ማምጣት ይችላል። አንተ ደግሞ ማድረግ የምትችለውን ደግሞ እዚሁ በፋይናንሻል ፍሪደም የሚሰጥህን ነገር የበለጠ ገንዘቡም የሚፈታበት ሁኔታ ይፈጠራል። እና በጣም ጥሩ ሀሳብ፣ በጣም ጥሩ እድል ነበረ። በጣም ወድጀዋለሁ። የገጠመኝ አዲስ ነገር ብዙ ነው። ምንድነው ይሄ ፊልም የምንሰራበት መንገድ ላይ አልነበረም ጊዜያችንን ያጠፋ ነው። ፊልማችንን የምንሸጥበት መንገድ ላይ ነበር እና እንዴት ነው ራስህን እንትን የምታደርገው ፕሮሞት የምታደርገው የሚለው ነገር ላይ ነው። እሱ ደግሞ ለእኛ በጣም ወሳኝ ነገር ነው። ምክንያቱም እኔም ራሴን ፕሮሞት አድርጌ አላውቅም። ይሄ ያላል ካልቸራል የሆነውም እንትኑም አለን ብዙም እኔ እንደዚህ ነኝ እንደዚህ ነው የምሰራው እንዲህ መስራት እፈልጋለሁ። ኢቨን ላይክ አሁን እንኳን እዚህ አገር ውስጥ አብረውን እንዲሰሩ ወይም ስፖንሰር እንዲያደርጉ እንኳን ስለመጠየቅ ለእኔ ልካ ማለት እነዛ ነገሮች እኔ ጋር ብዙ አልነበሩም። እነሱም ተጠቃሚ ናቸው፣ እኔም የሆነ ነገር ይዤላቸው ነው የሚሄደው። እነሱም ደግሞ የሚፈልጉኝ መንገድ አለ እንጂ ላይክ እየለመንካቸው ወይ ደግሞ እንትን አይደለም። ስለዚህ እነዛ ነገሮች ላይ በጣም ብዙ ለውጥ አምጥቻለሁኝ ብዬ አስባለሁኝ አመለካከት ላይ። በዛ ላይ እንደገና ደግሞ ይሄ ሪል ፊልም ሜከር እንትኑ ማርኬቱ የለም ምን ሊመስል እንደሚችል እሱንም አይቻለሁኝ። በጣም ከብዙ ማለት ኦልሞስት ከመላው ዓለም ነበረ እዛ የነበሩት ፊልም ሜከሮች የተሰባሰቡት እና ሁሉም ጋር ኦልሞስት እኛ በጣም ብዙ ሚቲንጎች ነበሩን።
ያወራናቸው ሰዎች በሙሉ ተመሳሳይ ኢሹዎች አሏቸው። እነሱም ሊሸጡ ወይ አንዳንዶቹ ሊገዙ ነው የመጡትና እዛ ቦታ ላይ መድረስ ምን ያህል ኢምፖርታንት እንደሆነ ተረድቻለሁ። በዛ ላይ እንደገና ደግሞ ኢንተረስትም አላቸው ማርኬቱ ላይ የአፍሪካ ፊልም የኛ ፊልምም ሊሸጥ እንደሚችልና ተመልካች ሊያገኝ እንደሚችልም ተረድቻለሁ። ምን እንጠብቅ? አሁን እንግዲህ እንዳልኳችሁ ሶስተኛ ፊልሜ ነው። እነቱን ለመናገር ከካን በፊትም ይሄኛውን ስቶሪ ስንጽፈው አትሊስት ኢንተርናሽናል ሌቭል ታሪኩ ለማንኛውም የሰው ልጅ አለ አይደለ? አንዳንዶቹ ታሪኮች ምናልባት ለኛ ብቻ ናቸው የሚገቡ። ምክንያቱም በጣም ባህላዊ ማለት የኛን እኛነት ያለው ስለሆነ ማለት ነው። ከካልቸራችን ጋር የተያያዘ ስቶሪዎች ስለሆኑ አሁን እኛ የሆሊውድ ፊልምን ወይ የትኛውም ሀገር ፊልም የአውሮፓ ፊልሞችም ስናይ ሰው ስለሆነም ብቻ ታሪኮቹን አንደርስታንድ እናደርጋቸዋለን። እኩል ፊልም እናረጋለን። ማዘን ካለብን እናዝናለን። መሳቅ ካለብን እንስቃለን አይደል? እንደሱ አይነት ይዘት ያለው ፊልም ከተማ ላይ ማንኛውም ሰው አይቶ ሊረዳው የሚችል አይነት ስቶሪ ብለን አስበናል ስንጽፈው። ከዛም ስንሰራም ላይክ ቴክኒካል ነገሮች ላይም ካሜራም ሳውንድ ምንም መጨነቅ ተጨንቀን ለዛ ሌቭል ይያልን ያሰብን ነበር። አጋጣሚ ሆኖ ያው ቀድሞ ይሄ ድር መጣና ትንሽ ነገሮቹን አሳጠራቸው። ሶ ያንን አጠናክሮ መቀጠል ከተቻለና እድሉን ማለት እግዚአብሔርን ካመቻቸው ከዚህ በኋላ ምን ሰራቸውን ፊልሞች እዚህ ብቻ አለማስቀረት አትሊስት ወደ አፍሪካም ተጋያልን ከዛም ዩሮፕም አንዳንድ ፌስቲቫሎችም ኮሙኒኬት እያደረግን ትንሽ ወደዛም ወሰድ እያደረግናቸው ብንሰራው ሞር ለሁላችንም ጥሩ ነው። እኔም የምጠይቀው ጥያቄ ለባህልና ቱሪዝም ወይ ደግሞ ለኢትዮጵያ መንግስት ነው። ፊልም በየትኛውም ሀገር በመንግስት ይደገፋል። የሚደገፈውም መደገፍ ስላለበት ብቻ ሳይሆን ማለት ነው ለሀገር ጠቃሚ ስለሆነ ነው። ይሄንን ዘርፍ ደገፍን ማለት የተለያዩ ቤኔፊቶችን አገኘን ማለት ነው ለህዝብም ለሀገርም ለባለሙያም። ስለዚህ አይ ቲንክ ኢትዮጵያ ውስጥ ፊልም እየተደገፈ አይደለም ብዬ አስባለሁ። እና መንግስትም ባህልና ቱሪዝምም ወይም እንደ ዘርፍ የጀመሩት ነገር እንዳለ አቃለሁ። ግን የበለጠ ተጠናክሮና ትኩረት አግኝቶ መደገፍ አለበትና ጥያቄ ፊልም በባህልና ቱሪዝም ወይም በኢትዮጵያ መንግስት እንዲደገፍ ነው። ወይዘሮ ቴርሞን የላክሽልን ጥያቄ ደርሶናል። እንግዲህ ጥያቄሽ የባህልና ቱሪዝም ሚኒስቴር የሌላውን ዘርፎች እንደሚደግፍ ሁሉ ፊልሙንም ዘርፍ ለማሳደግ ምን አይነት ድጋፍ ሊያደርግ አስቧል የሚል ነው። ትልቁ የፊልም ኢንዱስትሪውን ለማሳደግ የሙያተኛ አቅም እጥረት ነው ያለው። ይሄን በማሰብ የሙያተኛ አቅሞች የሚስፋፉበትን ሁኔታ በማየት የሙያ ደረጃ የኦኩፔሽናል ስታንዳርድ የሚለው በዚህ አመት ተቀርጾ ትምህርት እና ስልጠና ኤጀንሲ አማካይነት በአገሪቱ ውስጥ የሚገኙት የቲቪቲ ተቋማት ትምህርት የሚሰጡበት ሁኔታ ተመቻችቷል። 7 ዘርፎች ላይ በፊልሙ በኩል ብቻ 7 ዘርፎች ላይ ኦኩፔሽናል ስታንዳርድ ተቀርጿል። ስለዚህ የሰለጠነ በመካከለኛ ደረጃ የሰለጠነ ባለሙያ መፍጠር ዘርፉን ለማሳደግ ከተያዙ አቅጣጫዎች ነው። ከዚህ በተጨማሪ ዩኒቨርሲቲዎች በዩኒቨርሲቲ ደረጃ የሚሰለጥኑበት ሁኔታ እንዲኖር የመስራት ስራ አለ። ባለድርሻ አካላት ይህንንም ግንዛቤ ይዘው ምናልባት በቅርብ ወቅት በጅማ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ እነዚህ ነገሮች የሚከፈቱ ሁኔታ ላይ ተጋግዘን የምንሰራበት መንገድ አለ። ይሄ በስልጠና አኳያ ነው። ከዚህ በተጨማሪ በፊልሙ ዙሪያ ላይ የሚሰማሩት ኢንተርፕራይዞች ተቋማት ብቃት ያላቸው እንዲሆኑ የብቃት መመዘኛ መስፈርቶች ተዘጋጅተው የሙያ ብቃት ማረጋገጫ እየተሰጠ ነው ያለው። እነዚህ ሁኔታዎች እየሰሩ ሲሄዱ ፊልም በብቁ የሙያውን ሳይንስ በተማሩ ሰዎች የሚሰራ ከሆነ የተወዳዳሪነት ደረጃው ከፍ እያለ እያደገ የሚሄድበት ሁኔታ ይኖራል።
በዘርፎ ያሉት ሙያተኞች በዘርፎ ያሉት ፕሮዲውሰሮች ፊልም ማንነትን ለመገንባት የሚረዳ ትልቅ መሳሪያ እንደሆነ ተረድተው ኢትዮጵያዊ ማንነት የበለጠ እየተነከረ እንዲሄድ ኢትዮጵያዊ ብራንድ ሆኖ በሌላው ዓለም ተለይቶ የሚታይ የሚሆንበትን ሁኔታ አስበው የሚሄዱበት ጆን የግንዛቤ ሁኔታዎች የሚፈጠሩ ስራዎችን መስራት ነው። እነዚህ ነገሮች እንዲስተካከሉ የጣርነ ነው። አንቺም ይሄን ጥያቄ በመሰንዘርሽ በጣም ነው እናመሰግናለን። አሁን የጠየቁት ጥያቄ ቢመለስልን ለኔ ብቻ ሳይሆን ለሁላችንም ፊልም ሰሪዎች በጣም ብዙ ለውጥ ማምጣት እንችላለን። ምክንያቱም አሁን በችግር ውስጥ ነው ምንሰራው። በጣም ብዙ ቻሌንጅ ባለው ነገር ውስጥ ነው የሆነ ነገር ይዘን መውጣት እየሞከርን ያለነው። ስለዚህ እነዚህ ጥያቄዎቻችን ቢመለስልንና የመንግስትንም ድጋፍ ብናገኝ ደግሞ በጣም ብዙ የተሻለ ነገር መስራት ምንችል ይመስለኛል። አንዳንድ ሰዎች ፊልም ስራን የሚያዩበት መንገድ በጣም ቀላል ነው፣ ጨዋታ ነው። በርግጥ ጨዋታ ነው ምንሰራው፣ ግን ጨዋታን ሪል ማድረግ ነው። ልክ ፊልም ስታይ መርሳት አለብህ ካሜራን አይደለም። ልክ እየቀረጽን ሲያዩን ግን ብዙ ትብብር አያሳዩም። ማለት ሁሉ ማለት አይደለም፣ ብዙ የሚተባበሩ ሰዎች አሉ። ግን አንዳንድ ሰዎች ልክ የለም ጨዋታ እየተጫወተን እንደሆነ ወይ ካሜራ እንዳቀርጹ ድራማ እየሰራችሁ ነው ምናምን የለም። ለካሜራ ኢቭን ያላቸው ሪአክሽን አንዳንዴ ግራ ይገባኛል። የሆነ ሽጉጥ ያዝክ እስኪመስል ድረስ ድብርብር የሚል ሰው ምናምን አለ ነው። በጣም ከባድ ስራ ነው፣ ቀላል ስራ አይደለም። እና እሱም ትንሽ ቢረዱት ደስ ይለኛል። ከተረዱት ያግዙናል ብዬ አስባለሁ። ማመስገን የምፈልገው ያው እንግዲህ በጣም ብዙ ሰው ስራው ላይ አካባቢ ያሉት ሰዎች በሙሉ በቅንነት ስራውን ወደው የሚተባበሩን በሙሉ ማመስገን